ጤና ይስጥልኝ እንዴት ሰነበታችሁ ከጥቂት ወራት በፊት የሰሞኑን አዲስ ዝግጅት የገርጂ ዩኒቲ መንገድ ግንባታን መጓተት አስመልክቶ አንድ ዳሰሳ አዘጋጅቶ ነበር የነበረውን ቅሬታ ለመንገዶች ባለስልጣን አድርሶ ነበር ዛሬ ደግሞ ይሄ መንገድ ከምን ደረሰ ብሎ ይጠይቃል ከዛም ውጪ በከተማችን ውስጥ እንደዚሁ የህዝብ ቅሬታ ቀርቦባቸው ስለተጠናቀቁ መንገዶች የምንላቸው ነገር ይኖረናል በተለይ ደግሞ በዛሬው ዝግጅታችን የመንገድ ግንባታ ላይ ስለሚያጋጥሙ ችግሮችም የምናነሳቸው ብዙ ሐሳቦች ይኖሩናል ቆይታችሁን ከሰሞኑን አዲስ ጋር ከተከታተላችሁ አሁን ግን በቅድሚያ የገርጂ ዩኒቲ መንገድ እንዴት እንደነበረ እንመልከት ለመንገዱ አንቺ ስታናግሪኝ ለሶስተኛ ጊዜ ነው ግን የለወጡት አንድም ነገር የለም በጀት ይዟል ይሰራል ከተባለ በ9 አመት በፊት ማለት ይችላል የተጀመረ ይሰራል ተብሎ ማለት ነው አሁን ላይ ደግሞ እንደገና ይሄ ፍሳሹ ደግሞ ሽታው አያስቆም ቢምቢው ብዙ ነገር የጤና እክልም ያጋጠመን ያለውና ይሄን በተመለከተ እንግዲህ ብዙ ጊዜ ያው በተለያየ በማህበራችንም በግላችንም በቡድንም ይሄን ችግር አመልክተናል ብዙም የተለየ ነገር አላገኘንም መቼ ይሰራል ብላችሁ ነው የምታስቡት አሁን ነበር መጀመር ያለበት አሁን ካልተጀመረ ክረምቱ ይገባል 3-4 ወስት አልቆ አስፋልት ማልበስ ነው ኦሬዲ የነበረ መንገድ እኮ ነው አዲስ መንገድ አለ የሚቆፍሩት በዚህ አመት ፕሮሚስ ምናደርገው ግራና ቀኝ ፓይፖቹን ጨርሰን ሰቤዙን በሰቤዝ ደረጃ አስተካክለን ህብረተሰቡ ብዙ የማይቸገርበት ደረጃ እናደርሳለን ከተሳካልን ጊዜ ከረዳን ግን አስፋልት አልበሰን ቢያንስ ፈርስት ሌየር አድርገን እንወጣለን ቀደም ብላችሁ የተመለከታችሁት የገርጂ ዩኒቲ መንገድ ግንባታ መጓተትን አስመልክቶ የገርጂ ነዋሪዎችና የዚህ መንገድ ተገልጋዮች ያሰሙት ቅሬታ ነበር አሁን ግን መንገዱ ተገንብቶ ተጠናቆ እንግዲህ ለአገልግሎት ክፍት ሆኗል ታዲያ የገርጂ ነዋሪዎች ወይም ደግሞ የዚህ መንገድ ተገልጋዮች ምን አይነት አስተያየት አላቸው ብለን እንጠይቃለን አሁን ወደዛ ሄጄ ላነጋግራቸው ነው አብራችሁን ሁኑ ይግቡ ጤና ይስጥልኝ እንደምን አለ እንኳን ደስ አላችሁ በዚያ አጋጣሚ ደህና ነሽ አለ መንገዳችሁ አለቀላችሁ አይደለ በጣም አልቆልናል በጣም ነው እናመሰግነው ከዚህ በፊት ብዙ አቤቱታ ቅሬታ ስታሰማ ከነበሩት ውስጥ አንዱ አንተ ነህ አይደለ ልክ ነው አሁንስ ምን አይነት ይዞታ ላይ ነው ያለው ምን አይነት ለውጥ እያመጣልህ ነው ላንተ ተመሳሳይ ቦታ ላይ ሆነን ነበር ቅሬታ ሳቀርብ የነበረው አሁን እንደምታዩ ከሞላ ጎደል በጣም በሚያምር ሁኔታ ያው መንገዱ ተሰርቷል ይሄው እንዲህ እንደምታዩት አሁን ለግረኛ ባለተሽከርካሪ ለኛም በሚመች ሁኔታ ኦልሞስት ጥሩ በሚባል ደረጃ መንገዱ አለ አሁን አቧራ የለም ያው ሽታም አለ ብለህ ነበር ያለው ኮምፕሊትሊ እነሱ አሁን ጠፍቷል ያው እንደምታዩት አሁን በአግባቡ የተሰራ መንገድ ስለሆነ አቧራም ሽታም ራሱ ይሄ ኮምፓራቲቭሊ በፊት መንገዱ ማስቸጋሪ በነበረበት ሁኔታ የመኪና ክላክስ ምናምን ያስቸግረን ነበር አሁን መንገዱ ያው ስሙዝ ስለሆነ ለመኪኖችም ስለሚመች በብዙ ነገር አሁን ተጠቃሚ ሆነናል ቆንጆ ነው ይሄን መንገድ በተመለከተ ቀደም ሲል በመደጋገም እየመጣችሁ
ጠይቃችሁናል እኛም ለተለያዩ መንግስት አካሎች ስናመለክ ቆይተን ነበር አሁን መንገዱ ላይ ቆመን ነው የምንነጋገረው በዚህም የሰሩትን አካሎች ከፍተኛ ምስጋና በህዝቡ ስም አመሰግናለሁ እና የጻፍኳቸው ማስታወሻዎች ስላሉ እነሱን ለማንበብ እንዲፈቀድልኝ ይጠይቃለሁ እሺ አንብቡ ማህበሩ አጠቃላይ ኮንዶሚኒየሙ ነው ለነሱ ማህበሩ ኮንዶሚኒየም ነው ኗሪው የመንገድና የግቢ የውስጥ ፍሳሽና የመንገድ መብራት ችግር ነበረበት ማህበሩም በመደጋገም ችግሩን በመጥቀስ ለሚመለከተው የመንግስት አካሎች ሲያመለክቱ መቆየቱ ይታወቃል አሁን ግን መንገዱም ሆነ የውስጥ ፍሳሹ በሙሉ በመንግስት ወጪ በመሰራቱ ኗሪው ህዝብ የአዲስ አበባ መስተዳድርንና የአዲስ አበባ መንገዶች ባለስልጣንን የአዲስ አበባ ዋና ፍሳሽ ባለስልጣንን በከፍተኛ ደረጃ ያመሰግናል ኢቢኤስንም እናመሰግናለን ቅሬታችን ለአቶ ዲሪባ ኩማ አቅርበን ከንቲባ ጽፈት ቤት ሄደን እሳቸውም የኛን ቅሬታ ሰምተው መንገዱ ተሰርቷል ከላይ እስከ ታች በሚገባ ተሰርቷል ስለዚህ ይሄንንም በመደረጉ እኔ የተከበሩ የአዲስ አበባ መስተዳድር አቶ ዲሪባ ኩማ ላመሰግን ፈልጋለሁ ሌሎችም የአዲስ አበባ መንገዶች ባለስልጣን አቶ ሀብታሙና ሳይት መሐንዲሶችን ጭምር ላመሰግን ፈልጋለሁ ስለዚህ ደስተኛ ናቸው እኛ ደስተኛ ይሄ መንገድ እንግዲህ ከተገነባ በኋላ እዚህ ኮንዶሚኒየም ነዋሪዎች ናቸው ቤታችሁ ላይ የጨመረው ነገር አለ ወልኛ ከዚህ በፊት በመንገዱ አለመሰራት ምክንያት በአቧራ ከባድ መኪናዎች በሚሽከረከሩበት ጊዜ በቤቱ ላይ ክራክ ያመጡ የነበረውን እሱ ቆሟል ሌላ ማየት ማመን ነው ሲታይም ደስ ይላል ስንወጣን ስንገባ ከቀድሞ ከነበረው አቧራ ድነናል ኪራይ ላይ ዋጋ ተጨምሯል የቤት ሽያጭ ራሱ ጨምሯል ሲባል ሰምቻለሁ እኔ አከራይ አይደለሁም ሻጭማ ስላልነበርኩም ማላውቀው ጉዳይ ስለዚህ ግን ሲወራ ይጨምራል ዞሮ ግን አዲስ ነገር ጥሩ ነገር በሚሰራበት ጊዜ ቫሉ አደረገ ስለዚህ እንደሚጨምር ግምት አለ ከዚህ ቀደም ወደ ጂምናዚየም የሚጠቀሙበት መንገድ እንደሆነና ከፍተኛ ቅሬታ እንዳሉት ነግረው ነበርና አሁንስ ምንድነው አስተያየቶ ልጠይቆት ብዬ ነው የመጣሁት አሁን በእውነቱ ባለፈው ኢቢኤስም በተባበረው መንገድ ያው ይሄ መንገድ እንዲሰራ ሆኗል ጥሩ ነው የተሰራው እንደ አሁን እኮ ላሲኖ ትራክ የፈለገው ቢሄድ እኮ አንዲት አቧራ ይነካን በእውነቱ ለመንገድ ባለስልጣንም እነሱንም አመስገን እወዳለሁ መንገድ ሲሰራ ሌላ የሚያጋጥም የነበረ ችግር የሚያሳስብ ነገር ነበረ አይ መንገዱ ሲሰራ እውነት ለመናገር ያው የተለያዩ ችግሮች ነበሩ በተለይ ያው መንገዱ ቶሎ እንዳያልቅ ትልቁ እንቅፋት የነበረው ከዚህ በተለይ በፊት ለፊት በመታየት ከኔ በስተቀኝ በኩል ያለው ቦታ ኤሌክትሪክ ፖሉ ቶሎ መነሳት ነበረበት እንደኔ እምነት ያኛው ፖል ቀድሞ ተነስቶ ቢሆን ኖሮና መብራት ኃይል የራሱን ስራ ቶሎ ጨርሶ ቢሆን ኖሮ ኢቭን ከዚህም በተሻለ የመንገዱ የፍጥነቱም ጊዜ አስዌላ ሳይኔ የግረኛው መንገዱ ማብሮ መጀመር ይችላል የሚል እምነት አለ ከዛ ውጪ ግን ጥሩ በሚባል ደረጃ መንገዱ ተሰርቶ እንዳለቀ ነው ማየት የሚቻለው እና በዚህ አጋጣሚ ማመስገን ፈልገው መጀመሪያ ኢቢኤስ ፕሮግራም ጣቢያችሁ በጣም ማመስገን ፈልጋለሁ ችግራችንን በአግባቡ ተረድቶ ይሄን ፕሮግራም አየር ላይ ካዋለ በኋላ ነው ብዙ ለውጦችን ያየነው በመቀጠል ደግሞ የእናንተ ፕሮግራም ከተላለፈ በኋላ እኛም እንደነዋሪ ክቡር ከንቲባው ጋር ቀጠሮ አስይዘን ችግሮቻችንን ለክቡር ከንቲባው አቅርበን በዛው ቀን ስብሰባ በነበራቸው ጊዜ ከኛ ጋር በነበራቸው ቆይታ መልስ የሰጡ ይሰራላችኋል ተረጋጉ ብለው ባሉት መሰረት መንገዱን ተሰርቶልናል በሶስተኛነት ማመስገን ፈልገው የአዲስ አበባ መንገዶች ባለስልጣን ከኃላፊያቸው ጀምሮ እስከዚህ መንገድ ላይ እስከ ተመደቡ ሰራተኞች ድረስ በጣም አዳካች የነበረውን ስራ የኛንም ባህሪ ችለው ይሄን ሁሉ ችግር ተቋቁመው አሁን መንገዱ የደረሰበት ደረጃ ላይ ተሰርቶ ስላለቀልን የአዲስ አበባ መንገዶች ባለስልጣንንም እና ዘ ሆል ክሩውን የስራ ባለሙያዎችን ማመስገን ፈልጋለሁ ሌላው ደግሞ የአዲስ አበባ መንገዶች ባለስልጣን የህዝብ ግንኙነት ኃላፊ የነበሩትን የቀድሞውን አቶ ሲሳይን ያኔ ችግራችንን ተረድተው በገቡት ቃል መሰረት መንገዱም እዚህ ደረጃ ላይ እንዲደርስ የበኩላቸውን አስተዋጽኦ ስላደረጉ አቶ ሲሳይን እኔም አመሰግናለሁ የእናንተን ቅሬታ ይዤ ሲሄድ ወዲያውኑ መልስ በመስጠት ብዙ ትብብር አድርገዋል እውነት ነው እኛም በጣም ነው እናመሰግናለን
ተመልሰናል። ካሁን በኋላ በሚኖሩን ጥቂት ደቂቃዎች ደግሞ የገርጂ መንገድን ጨምሮ ቅሬታ የቀረበባቸው መንገዶችን በተመለከተ ዳሰሳ እናደርጋለን። ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ ተከታተሉ። አሁን ያለንበት መንገድ የዩኒቲ ገርጂ መንገድ ነው። ፕሮጀክት ነው። 800 ሜትር ርዝመትና በ20 ሜትር ስፋት የተሰራ መንገድ ነው። ኦልሞስት ወደ 90% ተጠናቀቀ መንገድ ነው። መኪና መንገዱን ሙሉ በሙሉ አልቋል። የእግረኛ ስራዎች ናቸውና የመጨረሻ ፊኒሺንግ የሚላቸው ስራዎች ናቸው የሚቀሩት። አዲስ አበባ መንገዶች ባለስልጣን መንገዶችን አጠናቆ በጊዜ ያስረክብን በሚል ብዙ ቅሬታ ይነሳበት ነበር። በእርግጥ አሁን የገርጂ መንገድ ተጠናቋል። ነገር ግን እነዚህ ቅሬታዎች አሁንም ያው መፈታት ያለባቸው ናቸውና በዘላቂነት እንዴት ነው ለመፍታት የምታስቡት? ትክክል ነው ያነሳሽው ሐሳብ። በርካታ መንገዶች ናቸው ቅሬታ የምናሰባቸው። በአሁን ሰዓት አዲስ አበባ መንገዶች ባለስልጣን በትክክለኛ መስመር ነው የሚገኘው። የህዝብ ችግርን ለመፍታት የሚችልበት አደረጃጀት ስታብሊሽ አድርገዋል። በዘላቂነት ለመፍታት ምን እያደረጋችሁ ነው? ምክንያቱም ሁሉ ጊዜ በሚዲያ ነው የመንገዶች ባለስልጣን ቅሬታ የሚቀርበውና ከህብረተሰቡ ጋር የሚገናኝበት ቋሚ መስመር ኖሮት ቶሎ ቅሬታዎችን እያስተናገደ የሚሰራበት መንገድ ያንን ማኔጅ ወይም የምታስተካክሉበት መንገድ ነድፋችኋል? አጠቃላይ አዲስ አበባ መንገዶች ባለስልጣን አዲስ አበባን በ5 ቅርንጫፍ ቢሮዎች ከፍለነዋል። አሁን የአዲስ አበባ መንገድ ሽፋን እየጨመረ ስለመጣ የመንገድ ጥያቄው አንገብጋቢ የሆነ ስለመጣ ህብረተሰቡ የሚያነሳቸው ቅሬታዎች በርካታ በመሆናቸው እነዚህ ሪጅኖች የመጀመሪያ ስራቸው ምንድነው? በአካባቢ በመንገድ ላይ የሚነሱ ቅሬታዎችን መሰብሰብና ማኔጅ ማድረግ ነው። አንደኛ ቅሬታ ከመነሳቱ በፊት መንገዱን ሞኒተር ያደርጉታል፣ ያዩታል። ይሄን 6100 ምናምን ያልኩሽ አዲስ አበባ አጠቃላይ መንገድ ለነዚህ ሪጅኖች አከፋፍለናቸዋል። ለኛ ለዋና መስሪያ ቤት መረጃ የሚመግበን መረጃ ሊንክ የሚያደርግ ሪጅናል ቢሮዎች ከፍተናል። ይሄ ቶታል የአዲስ አበባ የነበረው የመንገድ ችግር ይፈታዋል ተብሎ ነው። ከመቼ ጀምሮ ነው ስራ ላይ ያሉት እነዚህ? አሁን ቢሮዎቹ ፋንክሽናል ያደረግናቸው ባለፈው ወር ከግንቦት 1 ጀምሮ ነው። ከግንቦት 1 ጀምሮ ክፍት ናቸው። አሁን ስለዚህ ህብረተሰቡ ከዚህ ኋላ ቅሬታ ሲኖረው ቀጥታ ወደ እነዚህ ቢሮዎች ይሄዳል። ዋና መስሪያ ቤት አዲስ አበባ መንገዶች ባለስልጣን ሰርቪስ መምጣት አይጠበቅበትም። ሌሎቹ በዚህ ከተማ ዘንድሮ የተጠናቀቁ ፕሮጀክቶች እንደው አሁን ሄደን ብናያቸውና ደስ ይለናል እኛ። ያለንበት መንገድ ከስፖርት ኮሚሽን ኮከብ ህንጻ ምንለው አገናኝ መንገድ ነው። አገናኝ ናቸው እነዚህ እንደ ገርጂ ዩኒቲ ማለት ነው። አዎ ትራፊኩን ማተንፈሻ ናቸው። አሁን ከላይ የሚያልፍ ዋና መንገድ አለ፣ በታች ደግሞ በመፓራል አድርጎ ወደ 22 የሚወስደው መንገድ አለ። ይሄ መሀል ላይ ያለው መንገድ ነውና ሊንክ ሮድስ ምላቸው ወይ ደግሞ አገናኝ መንገድ ናቸው። ስለዚህ ይሄም አንዱ ቅሬታም ከመነሳቸው የነበሩ ፕሮጀክቶች ናቸውና አሁን ክረምት ሳይገባ ያው ለአገልግሎት ባስቀመጥነው ስኬጁል መሰረት ክረምት ከመግባት በፊት ጨርሰናል። ይሄኛው መንገድ ለጋሪ ዋናው አደባባይ እስከ ለጋራ አጥር ነው የምንለው። ይሄ መንገድ ዋናው ኃላፊነቱ ነው ጥቅሙ ምንድነው? ከቀራ መስመር ሊንክ የሚያደርግ መንገድ ነውና ትልቅ የትራፊኩን የዚህ ከሜክሲኮ ወደ ስቴዲየም የሚወስደው ዋናው መንገድ በከፍተኛ ደረጃ ፍሰቱ ይቀንሰዋል ተብሎ ነው የሚወሰደው። ሊንክ ሮድ ነው። ይሄ በጣም ታጥሮ የነበረ እዚህ ለጋሪ ግቢ ውስጥ ነው አሁን ያለ ነው። ወደ 450 ሜትር ነው የሚሸፍነው መንገዱ። ስፋቱ ወደ 50 ሜትር ነው። መገናኛ ነው ይሄ አገናኝ መንገድ እና ፐርፐዙ ወይ ደግሞ ጥቅሙ በጣም ትልቅ ነው። የሚያስተናግደው ፍሰት ላይ ግራና ቀኝ ነው። ይሄ ዋና መንገዶችን ከመጨናነቅ በከፍተኛ ደረጃ ይቀንሳል ማለት ነው። ይሄኛው ቀደም እንደገለጽኩት አንዱ ቅሬታ ከመነሳባቸው የነበሩ ፕሮጀክቶች አንዱ ነው። አሁን ያለንበት መንገድ ያው አሚጎ ካፌ 5 ቁጥር ማዞሪያ ምንለው በዚህ ከሳር ቤት ወደ ጀርመን አደባባይ የሚወስደው ዋና መንገድ መነሻ አድርጎ በዚህ በመካኒሳ ኮንዶሚኒየም ላይኛው ወደ 5 ቁጥር ማዞሪያ የሚያገናኝ መንገድ ነው። ይሄ በጣም ትልቅ ፕሮጀክት የምንለው ፕሮጀክት ነው። ወደ 2.7 ኪሎ ሜትር ርዝመት የሚሸፍንና 25 ሜትር ስፋት ያለው መንገድ ነው እና ትልቅ የሚባል ፕሮጀክት በዚህ በራስ ኃይል ፕሮጀክት ከምናስገነባቸው ፕሮጀክቶች ነው። ይሄ ፕሮጀክቱን ቀደም እንዳነሷቸው የተወሰነ መልኩ የተጓተተና ከህብረተሰብ ቅሬታ ሲነሳበት የነበረ ፕሮጀክት ነው።
ስለዚህ በዚህ በጀት ዓመት ከጥር ወር በኋላ ማለቅ አለባቸው ተብሎ በባለስልጣኑ ስራ ኃላፊዎች ውሳኔ በመወሰን በከፍተኛ ርብርብ በተጠናከረና በቅንጅት ወደ ስራ ከገባን በኋላ አልሞስት በ3-4 ወር አብዛኛው ስራዎች አልቆ አሁን ያለንበት ደረጃ ላይ ደርሷል። አሁን አብዛኛው እንዳይሹ አስፋልት ስራ ለብሷል። የተወሰነ በዚህ በቀኝ መስመር ላይ ያለበሰ አስፋልት አለ። ነገር ግን እሱም በራሱ ለትራፊክ የሚያውክ ነገር የለውም። ጥሩ አፈጻጸም አላቸው ከምላቸው ፕሮጀክቶች አንዱ ነው። እንደዚህ አይነት ሌሎች ከ10 በላይ ፕሮጀክቶች ተከናውነዋል በአዲስ አበባ ውስጥ በዚህ ዓመት ማለት ነው። በዚህ ዓመት ከ13 ፕሮጀክቶች በላይ ናቸው። ኦልሞስት ከ80 በላይና ከ90 በላይ ኦልሞስት ያለቁ ምንላቸው ማለት ነው። የተወሰኑ ጥቃቅን ስራዎች የቀራቸው ካልሆነ በስተቀር ያለቁ ፕሮጀክቶች ናቸው። መንገድ ሲሰራ በአዲስ አበባ መንገዶች ባለስልጣን በተለይ ትኩረት ሊሰጠው የሚገባ ነገር የሚመስለኝ ማለት ነው አንደኛው ነገር ዲቱር ወይም ደግሞ ተለዋጭ መንገድ የምንለው ነገር ምንም አይነት አይታሰብበትም። ሁለተኛው ነገር ደግሞ ኢንፎርሜሽን መረጃ መስጠት የሚባል ሐሳቡም ያለ አይመስለኝም። ያን ደግሞ ሁሉም ፕሮጀክቶች ላይ እንደዚህ ጠይቀን ካልሆነ በስተቀር ወይም ደግሞ ምናልባት አንዳንድ የአካባቢው ነዋሪዎች ካልሆኑ ስለ መንገዱ ስያሜ ራሱ ስለ ፕሮጀክቱ የሚያውቁት ነገር አይኖርም። ምን ያህል ኪሎ ሜትር ነው፣ በምን ያህል ጊዜ ይጠናቀቃል፣ ምን ያህል በጀት ተመድቦለታል የሚለው መረጃ አይሰጥምና ለምንድን ነው እንደዛ የሚሆነው? ከዚህ ኋላ የማሻሻል ሐሳብ አላችሁ? እንደም በእኛ አሰራር ምንድነው የሚለው ኮንትራክተሩ ገብቶ ዶዘርና ግሬደር ምናምን አስገብቶ ማሽን ቁፋራው ከመጀመሩ በፊት ህብረተሰቡ መዋየት አለበት ነው። መንገድ ልሰራ ነው። መንገዱ ባለ 20 ሜትር ነው ኦር ባለ 30 ሜትር ነው። ስለዚህ በ30 ሜትር ክልል በ20 ሜትር ክልል ያለው ህብረተሰቡ በሙሉ ልነሳ ስለሆነ ግንዛቤ ያስፈልገዋል፣ መረጃ ያስፈልገዋልና ይሄ የኮሙኒኬሽን ጋፕ ነው እንጂ ምንም በፕሮሲጀር ደረጃ ምንም ጥያቄ የለም። ሰው ማወቅ አለበት፣ አጋዥ መሆን አለበት። ይሄ በዚህ መልኩ ነው ነው። ሌላው ኦን ዘ ስፖት ስራው ሲጀመር ኮንትራክተሩ መቆፈር ሲጀመር መንገዱ ተረክቦ ስራ ሲገባ ለሚጠቀሙ እግረኛ ለሚጠቀሙ ሰዎች አሽከርካሪዎችም ሊሆኑ ይችላሉ መንገዱ ተለዋጭ ምልክት አለማድረግ፣ ተለዋጭ መንገድ አለመስራት፣ አንዱ መንገድ ሲሰራ አንዱ ዘግቶ እዚ ላይ ያለው የፕሮጀክት የማኔጅመንት ችግር ተደርጎ ነው የሚወሰደው። አንድ ኮንትራክተር ለምሳሌ እዛው ያለ መንገዱን ይሰራል፣ የተበላሸ ነገር ያስተካክላል። ቀደም ያልሻቸው ነገሮች ጉድጓድ ካለ አንጸባራቅ ምልክት ማድረግ ይጠበቅበታል። ዛሬ እቺን የሚሰራ ከሆነ ዝግ ነው ይሄ መንገድ የሚል ምልክት ቀስ ማስቀመጥ ይገመታል። እዚህ ላይ ክፍተት አለ። መንገዶች ባለስልጣን ይሄን ደግሞ መከታተል እና መቆጣጠር አለበት። ደግሞ ይሄ የመከታተል ኃላፊነት አለ። በተለይ የኮሙኒኬሽን እና የህዝብ ግንኙነት ክፍል ይመስለኛል። በጣም ትክክል ነው። ይሄ የኛ ስራ ነው 2010 ላይ ስለዚህ የተሻለ ነገር እናያለን። በጣም ትክክል ነው። አንድ በእቅዳችን ውስጥ ማካተናል። እዚህ ላይ ያሉ የአሰራር ክፍተቶች በቀጣይ በኮሙኒኬሽን ኮንትራክተሩም ተጠያቂ መሆን አለበት። እኛም ሱፐርቪዥን ወጥተን በምናይበት ጊዜ እንዱ ምልክት የማያደርጉ መንገድ ዘግተው ስራ የሚሰሩ ህብረተሰቡ መግቢያ መውጣት አጥቶ የሚቸገርበት ሁኔታ በሚናጋጥምበት ጊዜ ኮንትራክተሮችን የራሳቸውን የእርምት እርምጃ መውሰድ የሚቻልበት ነውና መሻሻል የሚገባው ስራ ነው። በነበረን ቆይታ ከዚህ ቀደም በፕሮግራማችን ስላቀረብነው የገርጂ ዩኒቲ መንገድን ጨምሮ አዲስ አበባ ከተማ ላይ የህዝብ ቅሬታ ቀርቦባቸው አሁን ግን ክረምት ከመግባቱ በፊት በፍጥነት ስለተጠናቀቁ መንገዶች መረጃ ወደናንተ ስናደርስ ነበር። አጭር ረፍት ወስደን እንመለስና ደግሞ መንገድ ሲሰራ ከተማችን ውስጥ ስለሚያጋጥሙ ችግሮች እንደዚሁም ደግሞ ስለ መንገድ አሰራር ወደናንተ የምናደርሳችሁ ሐሳብ ይኖረናል። አብራችሁ ሁኑ። እንግዲህ ባላችሁት መንገድ አሁን አብዛኛው ተገንብቷል። ነገር ግን አሁንም ቢሆን የእግረኛ መንገድ የቀራው ይመስለኛል። አሁን ይሄ መንገድ ተጠናቋል፣ በቃ ሊረከብ ነው። የእግረኛ ስራ እየሰራን ነው። አሁንም ዳምፕ እያደረግን ነው ያለነው። ማቴሪያል ያው እንደምታዩ እያጓጓዝን ነው ያለነው። ከዚህ በመቀጠል ያው ማቴሪያሉ የመበተንና በዚህ ክረምት ሙሉ በሙሉ የእግረኛ ስራውን አጠናቀን የዚህኛው የመጀመሪያ አስፋልት ነው የተደረገው። የመጀመሪያ አስፋልት ነው። የመጀመሪያ አስፋልት ነው። ሁለተኛ ድራቢ አስፋልት ገና አልተነጠፈም። ይቀራዋል። የአየር ሁኔታም ገቨርን ያደርገዋል። ወደ መስከረም አካባቢ ነው ድራቢ አስፋልት የሚሰራው። የእግረኛውና የመጨረሻው ንጣፍ ተጠናቀቀ 100% ይሆናል ማለት ነው። 100% ይሆናል። ፕላስ ደግሞ ያው ስታንዳርዱ የጠበቀ ቆንጆ የሆነ አስፋልት ነው የተሰራው። ሌላው አዲስ አበባ ውስጥ ወይም የትም ሰፈር ብዙ ጊዜ ነዋሪው እግረኛ ይበዛል። በከተማም ያለን ቁጥርና መንገድ ሲሰራ ለምንድን ነው የእግረኛ መንገድ የማይቀድመው? እኔ አላውቅም ባለሙያ ስላልሆንኩና ቀድማችሁ የእግረኛ መንገድ የምትሰሩበት ወይም ደግሞ ለእግረኛ የሚሆን መንገድ አመቻችታችሁ ወደ ግንባታ የምትገቡበት ቴክኒካል ሂደት የለም? ዋና አንደኛ መጀመሪያ ስንጀምር ያው ከፓይፕ ነው የምንጀምረው። የቱቦ ቀበራ ጀምረን ቱቦ ቀበራው ግዴታ
ውሃው ከዛ እንትን መደረግ አለበት። ከአስፋልት ነው መቀየስ አለበት ወደዛ የሚገባው። ጎን ለጎን ወሰን ማስከበሩ ሙሉ በሙሉ አያልቅም። ኬት ስኬት ይሆናል የሚለው በትክክል ቅርጽ ብሎ አይታወቅም። ይቀመጣል ግን ቤቶቹ ላይ እነሱ ይችላሉ። የመብራት ፖል አለ፣ የቴሌፎን፣ የውሃ መስመሮች፣ የተለያዩ መስመሮች ይችላሉ። እነዛን ሙሉ በሙሉ እስኪነሱ ድረስ መጠበቅ አለብንና ለእግረኛ በዛም ኬዝ ነው። መንገድ ሲሰራ በከተማችን ውስጥ ፕሮጀክቱ በተባለው ጊዜ አጠናቃችሁ እንዳትወጡ የሚያደርጋችሁ ዋናው ችግር ምንድነው? ከተማ ውስጥ የሚሰራ መንገድ አብዛኛው የከተማው ልማት ቀድሞ የለማ ስለሆነ ሶሻል ዲቨሎፕመንቱ ነባሩን ነገር ያስተካከለን ስለምንሰራ ወሰን ማስከበር ትልቁ ቻሌንጅ ነው የመንገድ ግንባታ ፕሮጀክቶች ላይ። ከክፍለ ከተማዎች ጋር በተያያዘ ማለት ነው እነሱ መስራት ያለባቸው ስራ ነው እሱ። አዎ ማለት የጋራ ነው ስራው የመንገዶችም ሊሆን ይችላል። ምክንያቱም አሁን ወሰን ስንል ቤቶች ብቻ አጥር ብቻ ማለት አይደለ። ዩቲሊቲ ላይኖች ይኖራሉ፣ የመብራት የቴሌ የውሃ መስመሮችም ስለሚኖሩ ያው የሚመለከተው የጋራ ጥረትን የሚፈልግ ነገር ነው። ግብአቶችን ከማሟላት አኳያ አንዳንድ ጊዜ ችግሮች ሊገጥሙ ይችላሉ። ከፕሮጀክት ሎኬሽንም ጋር በተያያዘ የኳሪ ሳይቶች ከማምረቻ ቦታዎች ርቀት አኳያም አንዳንድ ችግሮች ሊገጥሙ ይችላሉ። ከስራው ባሻገር የተለያዩ ድርጅቶች ከኛ ጋር አብረው ይሰራሉ። እንደ ዩቲሊቲ ላይኖች ምንላቸው የመብራት የውሃ የስልክ አለመቀናጀት እንደዚሁም ደግሞ መንገዱን መሀሉን አቋርጦ የሚሄድ የሴዌሬጅ ላይን ወይንም ደግሞ የፍሳሽ ማስወገጃ መስመር አለ እና እነዚህ ነገሮች ለኛ ትልቅ ፈተና ነበሩ። ቀድሞ የተገነቡ ስለነበሩ እነሱን ሪሎኬት የማድረግ ወይንም ደግሞ ቦታ የማስቀየር ስራ ነበረ። በየጊዜው ከአፈር ጋር ተቀላቅለው ስላሉ ማሽን በሚቆፍር ሰዓት ይመታሉ፣ ይሰበራሉ፣ ይበጠሳሉ። እነዛ ስራዎችን ያስተጓጉሉ ነበር። ከዛ ውጪ መንገድ ላይ ነበረው እንደዚሁ እንዳልኩሽ የሴዌሬጅ ላይ ነበረ። በየጊዜው ፍሳሽ ማስወገጃ ውስጥ ለውስጥ ያለው እንደሚታወቀው መንገድ ላይ ፍሳሽ አለ ማለት መንገዱን ያበላሸዋል፣ ያጎሳቆለዋል፣ እንደገና ይሸረሽረዋል። ከስር እየመጣ የመንገዱን የመሸከም አቅም ያሳጣዋል ማለት ነው እና በየጊዜው የሰራነውን እንኳን እያፈረስን ድጋሚ እንድንሰራ አድርጎናል። ከውሃ እና ከሌላ ተያያዥ ችግሮች ውጪ ግንባታ ላይ ካሉ ዋና ከሚመለከታቸው ነገሮች ውጪ የእግረኛና የመኪና እንቅስቃሴም የመንገድ ግንባታን እንግዲህ ሲያስተጓጉል የተመለከትን ይመስለኛል በጥቂቱ እዚህ የገርጂ ዩኒቲ መንገድ ላይና ያን ጊዜ የሚያጋጥማቸው የነበረው ነገር ምንድነው? በእነዚህ ወራት ውስጥ እንዴት ስትፈቱት ነበረ? እነዚህ ነገሮች ከተማ ውስጥ እስካለን ድረስ ያሉ ናቸው። የተያያዘ ነገር ነው። ምክንያቱም መንገዱ ክፍት ነው መሆን ያለበት። መንገድ ተዘግቶ አይሰራም። መንገዱን ፓርሻሊ ነው የምንዘጋው። የምንሰራባቸው ቦታዎችን ብቻ ሪስትሪክት እያደረግን ነው የምንሰራው። ያለኛ ትንሽ አስቸጋሪ ነበር። ምክንያቱም ከግለሰቦች ጋር መጋጨት አለ፣ በቃ ግብግብ አለ፣ ወይ ትራፊክ ይጠራል ምናምን። በዛ መሀል ክፍተት ይፈጠራል። ማሽነሪዎች አሉ፣ ሌበሮች አሉ፣ ባለሙያዎች ይቆማሉ። በዛ ሰዓት በቃ ያ መኪና ካልተነሳ እዛች ቦታ ላይ ምንም ስራ መስራት አይቻልም። ስራ እንስራ ካልን ደግሞ መኪናው ላይ ጉዳት ይደርስበታል፣ ግለሰቡ ደግሞ ይጠይቀናል። እና እንደዛ አይነት ችግሮች ነበሩ። እነዛን ያስተባብርላችሁ አካል የላችሁም ማለት ከናንተም ባይሆን ከሌላ ለምሳሌ ከወረዳ ከክፍለ ከተማ ከቀበሌ መጥቶ መንገድ ግንባታው ላይ የሚያስቸግሩ ነገሮችን የመፍታት ነገር የለም? ለዚህ እንዳልሽው ተባባሪ የሚሆኑን የነበሩት ከክፍለ ከተማ ወይም ከቀበሌ እነዚህ ደንብ ማስከበር ላይ የተሳተፉ ሰዎች ለኛ አላገዙንም። እስካሁን የፖሊስ አባላትም አላገዙንም። ምናልባት የትራፊክ ፖሊሶች ናቸው። እነሱም አደጋ ሲደርስ ነበር ከጊዜ ይመጡ ነበር። ዋና መንገድ ነበር። አደጋ ሲደርስ መተው ለመለካት ምን ለማለት ለነዛ ነበር ይመጡ የነበሩ እንጂ መተው ከዚህ መልስ ካላችሁ አንሱ ምናምን የማስተባበር ነገር አልነበረም። እንግዲህ አንዱ ፕሮጀክት ሲቀረጽ አብሮ የሚቀረጸው የትራፊክ ማኔጅመንት ፖሊሲም አብሮ ይቀረጻልና ትራፊክ ስንል ያው ተንቀሳቃሽ መኪኖችም እንደዚሁ እግረኛውን ያካትታልና ያንን ማኔጅ ባረገ መልኩ ነው ግንባታው መከናወን ያለበትና ብዙ ጊዜ የተለያዩ አክሽኖች ይወሰዳሉ። አንደኛው ምልክቶች ማድረግ ነው። ተለይ ትራፊኩን በጣም ኦብስትራክት የሚያደርግ ግንባታ ካለ ማሳለፍ የማይችል ግንባታ ካለ ዝግ ነው በሚል ምልክት ወይም በሌሎች ምልክቶች መንገድ ትራፊኩን ማኔጅ ለማድረግ ይሞከራል። እግረኛው ብዙም እንትን አያረግም፣ ኢንተርፌር አያረግም ግንባታው ላይ ግን በጣም ሪስክ ሊያመጣ ወይም አደጋ ሊያመጣ የሚችል ነገር ካለ ለዛም ሜጀር ይደረጋልና እንደዚህ አይነት እርምጃዎች ይወሰዳሉ። ለእናንተ ሪስክ ላይሆን ይችላል፣ ግን ለእግረኛው ደግሞ ለራሱ ሪስክ ነው አይደለ? እግረኛው ትልልቅ ክሬኖች፣ ትልልቅ መኪናዎች የኮንስትራክሽን ግንባታ በሚደረግበት ቦታ ላይ ሲያልፍ ሲወርድ
የሆነ አደጋ ቢደርስበት ኢንሹራንስ አላችሁ? ኢንሹራንስ ፖሊሲ አለ። ስለዚህ ይሄን ፕሮጀክት ማኔጅመንቱ እንዴት አድርጎ ነው አስተካክሎ የሚሰራው? ስራው ላይ ላሉ ሰራተኞች መስሪያ ቤቱ አስፈላጊውን እንትን ያደርጋል አደጋ ለሚፈጠር ነገር ካለ። ከዛ ውጪ ግን ከስተመሩ ወይም ደግሞ በዛ የሚንቀሳቀስ እግረኛ ወይም ሌላው ሰው ህብረተሰብ ካለ በተቻለ መጠን አደጋው ቦታ ላይ እንዳይደርስ መከለል ነው። አደጋው እንዳይደርስ አስፈላጊው ፕሪቬንቲቭ ሜዠር ነው የምንወስደው። ህብረተሰቡስ በማስተባበር በኩል እንግዲህ እዚህ ጋር ትምህርት ቤቶች አሉ፣ ትልልቅ ተቋማት አሉ፣ ብዙ ነዋሪዎችም አሉ፣ የኮንዶሚኒየም ነዋሪዎች። መንገዱ ሲገነባ መንገዱ በፍጥነት እንዲጠናቀቅ በሰው በመኪና የሚደርሰውን መስተጓጎል ያ እንዳይከሰት የሚተባበሩበት መንገድ ነበር። እዚህ አካባቢ መደበኛ ተጠቃሚ የሆኑ እነሱ ይተባበሩ ነበር። ለምሳሌ ሱቅ ያላቸው ኮንዶሚኒየም የሚኖሩ መኪና ውጪ የሚያቆሙ ማለት ነው። እንደዚሁ በየጊዜው እዚህ ቢሮ ያላቸው ምንም ሰዎች ቀድመን እንነግራቸዋለን። ካልጨረሳችሁም እያሉ መኪናቸውን እያነሱ በቃ አይመጡም ነበር። አይ ከዛ ውጭም ቆመው በማስተባበር ነው እንጂ እዚህ ቦታ ላይ ይሄን ይገነባ ስለሆነ አታቁሙባቸው የሚሉ ካሉ ነበሩ። ለምሳሌ የትምህርት ቤቱ ዩኒቲ ዩኒቨርሲቲ ጥበቃዎች በዚህ ተባብረውናል። የዚህ ህንጻ የባዋ ህንጻ ጥበቃዎች በደንብ ከኛ ጋር በደንብ እየተሯሯጡ ቋሚ ስሬ ብሎ የተከታተለ ነበር። ተጣምሮ አልነበረ። ያው መንገድ መስራት የመንግስት ኃላፊነት ቢሆንም ያው ዜጎች ታክሳቸውን ስለከፈሉ መንገድ እንደሚሰራላቸው ቢያውቁም አንዳንድ ጊዜ ግን መተባበር አለባቸው። ለምሳሌ መኪና አቁሞ እዚህ የሚሄድና መንገድ ላይ እንዳይሰራ የሚያስቸግሩ ብዙ አይነት ሰዎች ነበሩ። እርሱ ምን አበርክቷል ለዚህ መንገድ ብለው ይላሉ? አስተያየት ከመስጠት ውጪ መንገዱ በሚሰራበት ጊዜ እዚህ መኪና አቁሜ እነሱንም ላለማስቸገር ሞክሬያለሁ። በዛ ነው አቁሜ ማለት ጭራሽ እኛ መቼም ያው መንገዱ በሚሰራበት ወቅት ማህበሩ ያለውን አቅም የተጠየቀው ሁሉ እርዳታ ያደርጋል። ለምሳሌ የመንገድ ዳሩን የሚቀመጡ መንገድ ባለስልጣን የሚያስቀምጣቸው እቃዎች ነበሩ። እነሱን በመጠበቅ ነዋሪውን ወክለን የመንገዱን እንድንከታተል በማህበሩ ከተመረጡ ሰዎች አንዱ ነኝ። አንደኛ ሰውን ይሄ ግንዛቤ እንዲኖረው አድርገናል። መንገድ ይሰራልና የኛ በተሽከርካሪዎች ሌላ አማራጮች እንዲጠቀሙ እግረኞቻችንም ይኖር የሚችለውን ዲስኮምፎርት የምቾት ሊናሳ የሚችል ነገር ቢኖርም በስራ አጋጣሚ ነገ አሁን እንዳየነው አይነት የምንደሰትበት ውጤት ልናይ እንደምንችል አውቀን መታገስ እና ውጤቱን መጠበቅ እንዳለብን ለህዝቡ ግንዛቤ መስጠት ረገድ ትልቅ ስራ ሰርተናል። ከዚህ ከመንገዱ ስራ ጋር በተያያዘ በአዲስ አበባ መንገዶች ብቻ ነገሮች የማይፈቱበት ደረጃ ላይ አንዳንድ ችግሮች ነበሩ። ቀደም እንዳልኩት ከፖል መነሳት ጋር ከይዞታ ማስከበር ጋር አንዳንድ ችግሮች ነበሩና ለአዲስ አበባ መንገዶች ብቻ አልተውንም እነኚህ ችግሮች። እነሱ ለኛ በቅርበት ችግሮቻቸውን እየነገሩ ለሚመለከታቸው መስሪያ ቤቶች በግንባርኛ ራሳችን እየሄድን እያመለከትን አቤት እያለን ይሄንና ይሄን የመሳሰለ ድጋፍና ገዛ አድርገናል ብዬ አምናለሁ። እኛ መንገዱ ተጀምሮ እስከሚያልቅ ድረስ ከአዲስ አበባ መንገዶች ባለስልጣን ሰራተኞች ጋር እኩል ሰራን ማለት ይችላል። እንዴት? ሳይት መሐንዲሶቹ ሲበላሽባቸው እዚህ ቦታ ተበላሽቷል፣ ይሄንን አስተካክሉ፣ ይሄ ያልተሰራም እያል መንገዱ እስከሚያልቅ ድረስ አብረን እንሰራ ነበር። የእግረኛ መንገዱንም አይተሸዋል። እሱን ለመስራት እየተዘጋጁ ነው ያሉት። ስለዚህ እሱ ከተጠናቀቀ ማለት በአዲስ አበባ መንገዶች ባለስልጣን በኩል ምንም ቅሬታ የለንም። እኛ ልናመሰግናቸውም ይገባል። አመሰግናለሁ። እኔ ጥያቄን ጨርሻለሁ። አንተ ማስተላለፍ የምትፈልገው መልእክት ወይም ሌላ ሀሳብ ካለ ግን አንድ ድል ስጥ። ማስተላለፍ የምፈልገው መልእክት ምንድነው? እንግዲህ ያው መንገድ የጋራ ሀብት ነው፣ የሁሉም የህብረተሰብ ነው፣ የገንቢው ብቻ አይደለምና ሁላችንም የተገነቡ መንገዶችን በአግባቡ እንድንጠቀም መልእክቴን አስተላልፋለሁ። ሌላው ደግሞ እንደዚሁ መንገድ ስንሰራ በየቦታው የሚገጥመን ነገር ነው። ልክ እንደ መብት አድርገው ነው አንዳንድ ሰው የሚቆጥረው። ፍሳሽ ይለቃል። ሽንት ቤት ፍሳሽ እንደዚህ ቆሻሻ አጣቢ ይደፋሉ። ሰራተኛ እዚህ ጋር እየቆፈረ እየሰራ እነሱ በማስታጠቢያ አምጥተው ቱቦ ውስጥ ይደፋሉ። ይሄ ነገሮች ተገቢ አይደሉም፣ እንደ ሰውም ተገቢ አይደለም እና በዚህ መልኩ ቢረዱን እላለሁ። እሺ፣ አመሰግናለሁ። እስካሁን
በነበረን ቆይታ የገርጂ ዩኒቲ መንገድ ግንባታን ተንተርሰን በከተማችን ውስጥ ያሉትን መንገዶች ግንባታቸው ሲገነቡ መደረግ ስለሚገባቸው ቅንጅቶች እንደዚሁ መንገድ ሲሰራ መረጃን በማስቀበጥ በኩል መደረግ ስላለበት የተለየ አሰራር ከዛም ውጪ የመንገድ ግንባታ ላይ ቅሬታ ሲያጋጥም የት ሄዶ ቅሬታ ማቅረብ እንደሚቻልና ሌሎችም ርዕሶችን የተመለከቱ የተለያዩ ሐሳቦችን ስናነሳ ነው የቆየነው። እናንተም ከዚህ ተነስታችሁ አብራችሁን ከቆያችሁ በዚሁ በገርጂ ዩኒቲ መንገድ እይታችሁን አስገብታችሁ በአካባቢያችሁ ያሉትን የመንገድ ፕሮጀክቶችን እየቃኛችሁ እንደቆያችሁ ተስፋለን። አሁን ግን እዚህ የነበረንን ቆይታ አጠቃለን ከዚህ ሰፈር ለቀን ልንወጣ ነው። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ጊዜ እንዲኖራችሁ እየተመኘን እዚህ ላይ እንሰናበታችሁ።